የጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት ልዩ የቴሌቪዥን ፕሮግራም በኢቫንጀሊካል ቴሌቪዥን የእግዚአብሔር ቃል ምስክርነት የሚያንጹ የሚለውጡ የሚያስተምሩ የተለያዩ ዝግጅቶች በልዩ ዝግጅትና አቀራረብ ዞትሩድ ምሽት ከሁለት ሰዓት ተኩል ጀምሮ በኢቫንጀሊካል ቲቪ የጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት ቴሌቪዥን የጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት ልዩ የቴሌቪዥን ፕሮግራም በኢቫንጀሊካል ቴሌቪዥን የእግዚአብሔር ቃል ምስክርነት የሚያንጹ የሚለውጡ የሚያስተምሩ የተለያዩ ዝግጅቶች በልዩ ዝግጅትና አቀራረብ ዞትሩድ ምሽት ከሁለት ሰዓት ተኩል ጀምሮ በኢቫንጀሊካል ቲቪ የጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት ቴሌቪዥን በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ተቃውሙ ዘንድ እንዲቻላችሁ የእግዚአብሔርን ቃጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለምና ካለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማይም ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ጸንታችሁ ለመቆም እንድትችሉ የእግዚአብሔር ንቃጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም እግዚአብሔር ቃል ነው። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ኤፌሶን ምዕራፍ 6 ቁጥር 10 እስከ 18 በጌታ በኢየሱስ ስም ሰላም እንላችኋለን። የፕሮግራማችን ተከታታዮች የሳምንታዊ የጥሩናይ ዲቮሽናል መልእክታችን ነው። መንፈሳዊ ውጊያ በሚል አንድ አምስት ትምህርቶችን ከዚህ በፊት እንደተመለከተን ታስተውሳላችሁ። ይሄ ስድስተኛው ክፍል ነው። ፕሮግራማችንን በኢቫንጀሊካል ቴሌቪዥን እሁድ ማታ ከሁለት ሰዓት ተኩል ጀምሮ መከታተል ትችላላችሁ። እንደዚሁም በዩቲዩብ መልእክቶቻችን እንዲደርሳችሁ ማድረግ ትችላላችሁ፣ ወይም ከዛ ላይ ዳውንሎድ በማድረግ ልታዳምጡት ልትከታተሉት ትችላላችሁ። እግዚአብሔር ይባርካችሁ። እንጸልይና ወደ ዛሬው ትምህርት እንሄዳለን። እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም እናመሰግናለን። እግዚአብሔር ሆይ ደግሞ በቃልህ እንድንማር ይህን ጊዜ ቃልህ እንድናጠና ጌታ ሆይ ስለሰጠህን ተመስገን። ጌታ ሆይ እንድናውቅህ፣ ጌታ ሆይ ከእኛ የሚጠበቀውን ሁሉ ጌታ ሆይ ማድረግ እንድንችል እንድንነቃ ጌታ ሆይ ጠላትን መምታት መጣል የምንችልበትን እግዚአብሔር ሆይ ጉልበት እንድሰጠን በኢየሱስ ክርስቶስ ስም ጸልያለሁ። የትኛውም ምስራት ሁሉ ጌታ ሆይ ይህንን ከሚመለከቱ ወገኖች ላይ ሁሉ የተመታ እንዲሆን፣ የተበጠሰ እንዲሆን፣ በእሳት የተበላ እንዲሆን በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ ቃልህን ባርክልን፣ በሕይወታችን ብዙ ፍሬ እንዲያፈራ ጌታ ሆይ ሕይወታችን አንተ እንዲያከብርህም ጸልያለሁ። ስለ ሰማህን ተመስገን፣ በጌታችን በኢየሱስ ስም አሜን። የዛሬው ትምህርታችን የዲያብሎስ ሽንገላ ወይም ደግሞ የጠላት ዘዴ እና የስተት አሰራር በሚል ባለፈው ካቆምንበት እንቀጥላለን። እንግዲህ ኤፌሶ ምዕራፍ 6 ነው እየተመለከተን የነበረው። ኤፌሶ ምዕራፍ 6 ቁጥር 10 በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ተቃውሙ ዘንድ ይቻላችሁ፣ የእግዚአብሔርን ቃጦር ሁሉ አንሱ ይላል። እንግዲህ የዲያብሎስን ሽንገላ ተቃውሙ ዘንድ እንዲቻላችሁ ብሎ ሐዋርያው ጳውሎስ ይጽፍልናል።
ምንድን ነው የጠላት ሽንገላ? ምንድን ነው የሰይጣን ዘዴ? ምንድን ነው የጠላት ስራ የሚለውን አንዳንድ ነገሮችን እና የስተት አሰራር ሰይጣን ህዝብን ትውልድን ለማሳት የሚጠቀምባቸውን ሁኔታዎችን እና መንገዶችን ከእግዚአብሔር ቃል እንማራለን። ይሄ ደግሞ የበለጠ ነቅተን ስራው እንድናፈርስ ያደርገናል። ጌታ ይመስገን። እንግዲህ በህይወታችን እንደ ክርስቲያን በመድር ላይ ስንኖር በአለም እስካለን ድረስ መከራ እንዳለብን ዮሐንስ ወንጌል ምዕራፍ 13 ቁጥር 33 ላይ ጌታ ይጽፍልናል ይነግረናል። በዮሐንስ ወንጌል ምዕራፍ 16 33 ላይ ጌታችን ኢየሱስ ክርስቶስ በአለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፈዋለሁ ይላል። እንግዲህ በአለም እስካለን ድረስ መከራ እንዳለብን ውጊያ እንዳለብን መጽሐፍ ቅዱሳችን ይነግረናል። እንደዚሁም ደግሞ በዮሐንስ ወንጌል ምዕራፍ 15 ቁጥር 15 ቅርታ ዮሐንስ ወንጌል ምዕራፍ 17 ቁጥር 15 ላይ ጌታ ወደ አባቱ ሲጸልይ እንደዚህ ነው ያለው፣ ከክፉ እንድትጠብቃቸው እንጂ ከዓለም እንድትወጣቸው አለምንህም። ስለዚህ በዓለም ውስጥ ስንኖር የእግዚአብሔር ጥበቃ እንዲበዛልን ነው ጌታ ይጸልየው እንጂ ከዓለም ወጥተን ሌላ ፕላኔት ላይ ወይም ሌላ ስፍራ እንድንኖር አይደለም። በዓለም ላይ ለምንድን ነው ጥበቃ ያስፈልገን ደሞ ብለን ካልን ግልጽ ነው፣ ጠላት ስላለ ውጊያ ስላለ ጦርነት ስላለ ነው። እንግዲህ በዚህ ምድር ላይ ስንኖር ጠላት እንዳለብን አውቀን ነቅተን መዋጋት እንዳለብን ተማምረናል፣ ከእግዚአብሔር ቃል ተመልክተናል። ማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት እንደሚነሱ ቢቻላቸው የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ ይላል። እንግዲህ ለክርስቲያኖችም የማይተኛ ጠላት እንዳለ በግልጽ እንመለከታለን። ምናልባት አንደኛ ሁለተኛ ቆሮንቶስ ምዕራፍ 2 ላይ ያለውን ጳውሎስ የተናገረውን ሐሳብ በነመለከት የበለጠ ግልጽ ያደርግልናል። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 በሰይጣን እንዳንታለል የርሱን ሐሳብ አንስተውምና ይላል ሐዋርያው ጳውሎስ። እንግዲህ ከላይ እንደምትመለከተው ይሄን ክፍል አንድ የበደለ ሰው አለ እና ያንን ሰው ሐዋርያው ጳውሎስ ይቅር በሉት ይቅር ብየዋለሁ እኔም ይላል። ስለዚህ በክርስቶስ ፊት ይቅር ብየዋለሁ እናንተም ተቀበሉት ይላል። እና ይህን ካለ በኋላ ቁጥር 11 ላይ በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና ይላል። እንግዲህ ይሄ ሰው የተመለሰ ይመስላል። ሐዋርያው ጳውሎስ ተቀበሉት እያለ ነው የሚጽፈው እና ይሄ ሰው ምናልባት በበደለው በደል በቤተ ክርስቲያን መገለል እንደደረሰበት ይመስላል። ታሪኩን ከላይ ክፍሉን ስናነበው ማለት ነው። እና ተስፋ እንዳይቆርጥና በጠላት ታልፎ እንዳይወረስ ወይም ደግሞ በጠላት ጥቃት ውስጥ እንዳይወድቅ ደግሞ በቤተ ክርስቲያን ሌላ መከፋፈልና ልዩነት እንዳይመጣ ሐዋርያው ጳውሎስ በዚህ ጠላት አድቫንቴጅ እንዳያገኝ ሐሳቡን አንስተውም ይላል። እንዳንታለል የእርሱን ሐሳብ አንስተውም ይላል። ስለዚህ በዚህ ክፍል ላይ እንደምንመለከተው ሐዋርያው ጳውሎስ የሚያደርገው ምንድነው? ዩኒቲን ከመጠበቅ አንጻር የሰዎችን መመለስ እና እውነተኛ ንስሐን በተመለከተ ሰዎች በሐዘን ከሚገባው በላይ ተስፋ ወደ መቁረጥና ወደ ጨለማ እንዳይሄዱ ጠላት ደግሞ በዛ ውስጥ እንዳያገኛቸው ነው ሐዋርያው ጳውሎስ የሚጽፈው ማለት ነው። እንግዲህ በአንደኛ ቆሮንቶስ ምዕራፍ 5 ላይ የአባቱን ቁባት ወይም ደግሞ የአባቱን ሚስት ያገባ እንዳለ ጠቅሶ በዓለም የሌለ ኃጢአት ነው ይህን ያደረገው ሰው ለሰይጣን ታልፎ እንዲሰጥ ወስነንበታል ብሎ ጳውሎስ ለሰይጣን አሳልፎ የሚሰጠው ሰው እንዳለ እንመለከታለን። በዚህ ስፍራ ደግሞ ለሰይጣን ታልፎ እንዳይሰጥ ይሄ በንስሐ ፍሬ ያመጣ ሰው ስለሆነ እንደገና ወደ ህብረት እንዲጨምሩት ጳውሎስ አደራ ብሎ የሚጽፍላቸው ይመስላል በዚህ ስፍራ። ስለዚህ የሰይጣንን ሐሳብ አንስተውም፣ በየትኛው መንገድ ቢመጣ ነቅተን ነው የምንጠብቀው ነው ሐዋርያው ጳውሎስ መልእክት ማለት ነው። እንግዲህ ሽንገላው ምንድን ነው? የጠላት ሽንገላ። ሽንገላ ማለት ምን ማለት ነው? ስትራቴጂው ወይም ደግሞ ትሪክ ዘዴው
የጠላት ምንድን ነው የሚለውን ነገር የተወሰነ እንመልከት። እንግዲህ ይሄ የጠላት ዘዴ ወይም ደግሞ ስትራቴጂ አንድ ነው ይሄ ብቻ ነው ብለን የምንለው አይደለም። የተለያየ በማይነቃ መንገድ በረቀቀ መንገድ ጥበባዊ ስልታዊ በሆነ መንገድ የሚሰራ ነው። እንግዲህ ከህዋንን ከማሳት ጀምሮ ብዙ ልምድ በማሳት እንዳለው ጠላት ይታወቃል። እና ትውልድን ህዝብን የሚያስት ነው። ለክርስቲያኖችም ደግሞ የማይተኛ ነው። ክርስቲያኖችን ደግሞ አብልጦ የሚጠላ ነው። ምክንያቱም እኛ የብርሃን ልጆች ስለሆንን ከዚህ ከዓለም ስላልሆንን ከዓለም ብትሆኑ ዓለም የራሱ የሆነውን ይወድ ነበርና ለጌታ በዮሐንስ ወንጌል ምዕራፍ 15 ቁጥር 19 ላይ ነገር ግን እኔ ከዓለም መረጥኋችሁ እንጂ ከዓለም ስላይደላችሁ ዓለም ይጠላኛል ይጠላችኋል አለ ጌታ። ክርስቶስን የጠላ ዓለም እኛንም ደግሞ ሊወደን አይችልም። ምክንያቱም ስራውን ስለምንገልጥበት ስራውን ስለምናፈርስ እንደ ጌታ ማለት ነው። የዲያብሎስን ስራ ላይፈርስ እግዚአብሔር ተገለጠ ይላል። በዮሐንስ ወንጌል ምዕራፍ 14 ቁጥር 30 ላይ ከእንግዲህ ወዲህ ከእናንተ ጋር አልናገርም የዚህ ዓለም ገዢ መጣልና በእኔም ላይ አንዳች የለውም ይላል ጌታ። እንግዲህ የዚህ ዓለም ገዢ የሚለው ሰይጣንን ነው። በእኔ ላይ አንዳች የለውም። ወገኖቼ በክርስቶስ ኢየሱስ ለሆኑ አርነት ለወጡ ኩነኔ የለባቸውም ያለ እግዚአብሔር ቃል። የጠላትም ኃይል ደግሞ በእነሱ ላይ አንዳች የለውም። ምክንያቱም ከጨለማ ወደሚደነቅ ብርሃን የጠራን እሱ ስለሆነ ማለት ነው። በጠላት ኃይል ሁሉ ላይ ስልጣን ስለሰጠን ማለት ነው። የልጅነት ስልጣንን ስላገኘን ማለት ነው። ጌታ የተባረከ ይሁን። ጠላት ሊሰርቅ ሊያርድ ሊያጠፋ ዮሐንስ ወንጌል ምዕራፍ 10:10 ላይ እንዳለው ነቅቶ ነው የሚሰራው። ጌታችን ኢየሱስ ክርስቶስ በምድረ በዳ እንደተፈተነ እናውቃለን። በምድረ በዳ ጌታ ኢየሱስ 40 ቀን ሳይበላ በዲያብሎስ ፈተና እንደተፈተነ ማቴዎስ ምዕራፍ 4 ወይም ሉቃስ ምዕራፍ የሉቃስ ወንጌል ምዕራፍ 4 ላይ እንመለከታለን። ይሄ ጌታ የተፈተነበት ፈተና ከዚህ በፊት ከሄዋን ጋር ከነበረው ፈተና ቀጥሎም ደግሞ ከእስራኤል አዘ ኔሽን እንደ ህዝብ ከተፈተኑት ፈተና ጋር የሚመሳሰል ይዘት አለው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁምና ይላል። ነገር ግን ከሚቻላችሁ መጠን ይልቅ ተፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ይሄ ሐሳብ አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ እናገኘዋለን። በተለይ ቁጥር 9 ላይ በዓለም ያሉ ወንድሞች ሁሉ ያን መከራ በሙሉ እንዲቀበሉ ያውቃችሁ በእምነት ጸንታችሁ ተቃወሙት ይላል። 8 ላይ በመጠን ኑሩ ንቁም ባለጋራችሁ ዲያብሎስ የሚውጠውን ፈልገው እንደሚያገሳ አንበሳ ይዞራል። በዓለም ያሉ ወንድሞቻችሁ ለክርስቲያኖችን ነው የሚለው ያን መከራ በሙሉ እንዲቀበሉ ያወቃችሁ በእምነት ጸንታችሁ ተቃወሙት። ራይ ላይ እንደዚሁ ጌታ ኢየሱስ ለዲያብሎስ ፈተና በሰው በምድር ላይ ከመጣው ፈተና አድናሃለው ያለ የሚናገርበት ክፍል አለ። ስለዚህ ከምንችለው በላይ ግን እንድንፈተን እግዚአብሔር አይፈቅድም። ደግሞም የፈተናው መውጫ መንገድ ጌታ ያዘጋጅልናል። ጌታ ይመስገን። ስለዚህ ከተመጋውን ከምናነባቸው የመጽሐፍ ቅዱስ ክፍሎች ካነበብናቸው የመጽሐፍ ቅዱስ ክፍሎች የምንማረው ውጊያ እንደ መንፈሳዊ ውጊያ ሰልፍ እግዚአብሔር የሚፈቅደውም ሰልፍ እንዳለ ነው። እርግጥ ነው ሰዎች በራሳቸው ጥፋት ወይም በራሳችን ጥፋት የምናመጣው ፈተና ክፉ ነገር እንዳለ በአንደኛ ጴጥሮስ ላይ ሐዋርያ ጴጥሮስ ይናገራል። አንድ ሰው ሰርቆ መከራ ቢቀበልና ቢታገስ ሰው አጥፍቶ ቢታገስ ምን ምስጋና አለው ያለ ይናገራል። ስለበደሉ ነው መከራን የሚቀበለው። ነገር ግን በጽድቅ መንገድ ይሄደ ለሚደርስበት መከራ ያ ሰው ሽልማት ምስጋና ይገባዋል ነው መልእክቱ። እግዚአብሔር ይመስገን። እንግዲህ ኢየሱስ
ያሸነፈበትን ሚስጥር ከዚህ በፊት አንስተናል። ፈተናውን ስንመለከት አንዱ መጻፍተን በማወቅና እግዚአብሔርን ኃይል በማወቅ እንደሆነ እንመለከታለን። ማቴዎስ ምዕራፍ 22 ቁጥር 29 ላይ እንዳለው ጌታ መጻፍተና እግዚአብሔርን ኃይል አታውቁምና ትስታላችኋል። ስለዚህ ፈታኙ ወይንም ደግሞ ሰይጣን ከውቀት ማነስ ሰዎችን ከእግዚአብሔር መንገድ ሊያወጣ እንደሚችል መረዳት ይቻላል ማለት ነው። ምክንያቱም እስራኤልም የሳቱበት ነገር ስለሆነ ማለት ነው። ልጆች ሆይ ማንንም እንዳያስታችሁ ብሎ ዮሐንስ 1ኛ ዮሐንስ ምዕራፍ 3 7 ላይ እናነባለን። ሐዋርያ ዮሐንስ ሲናገር ማለት ነው እርሱ ጻድቅ እንዲሆን ጽድቅን የሚያደርግ ጻድቅ ነው ይላል። ማንንም እንዳያስታችሁ ለምን የስተት አሰራር አለ? እንደዚሁም ደግሞ በዮሐንስ መልእክት ምዕራፍ 4 ላይ የሚለው ነገር አለ። መንፈስን ሁሉ አትመኑ ይላል ይናገራል። ምክንያቱም መንፈስ ሁሉ ከእግዚአብሔር ስላልሆነ ማለት ነው። እና ከእግዚአብሔር የሆነው መንፈስ እና ከእግዚአብሔር ያልሆነው መንፈስ መመርመር እንዳለብን ሐዋርያው ዮሐንስ ማነው እናነባለን በዮሐንስ መልእክት ምዕራፍ 4 ላይ። ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ብዙዎች አሰተኞች ነቢያት ወደ ዓለም መጥተዋልና ይላል። ያኔ የዛሬ 2000 ዓመት የእግዚአብሔር መንፈስ በዚህ ታውቃላችሁ ይላል። የእግዚአብሔር መንፈስ ሆኖ የሚታወቀው አንዱ ቤዚክሊ እንደምናነበው በዚህ ስፍራ ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው ይላል። ኢየሱስ ክርስቶስ ፍጹም ሰው እንደሆነ ፍጹም አምላክ ፍጹም ሰው ደግሞ እንደሆነ ፍጹም አምላክ እንደሆነው ፍጹም ሰው እንደሆነ ማመንን እንደ መስፈርት አድርጎ ያስቀምጣል። ከእግዚአብሔር የሆነው መንፈስ ኢየሱስ ክርስቶስ ስጋና ደምን እንደተካፈለ መጽሐፍ ቅዱስም ስለሚነግረን ማለት ነው። እንግዲህ ጌታ በምድር ላይ ሆኖ እንደ ሰው ተመላልሷል እና በዚህ ሁኔታ ውስጥ ነው የተፈተነው። እና 40 ቀን ሙሉ ምግብ ሳይበላ ቆይቶ ነው ሰይጣን የሚፈትነው። አንም ጀመረ ፈተና እግዚአብሔር ልጅ ከሆን ከእንዲን ጋር እንጀራ አድርግ ነው። በጣም እንደተራበ ሰይጣን ተመልክቷል። ስለዚህ ያለው ያለው ምንድነው ለረሃብ በቃ እንጀራ አርግ በለው አባተነ ለረሃብ ማስተጋሻ እንዲሆን ነው። እንግዲህ ጌታ ኢየሱስ ክርስቶስ የመለሰለትን መልስ እንመለከት ከእግዚአብሔር ቃል ነውና በእግዚአብሔር ቃል ሁሉ እንጂ ሰው በእንጀራ ብቻ አይኖርም ተብሎ ጽፏል ብሎ እንደመለሰለት እናነባለን። እንግዲህ ጌታ ምንድነው ያለው? እግዚአብሔር ፍቃድ አለመብላቴ ከሆነ ልራብ 40 ቀን ሌላ 40 ቀንም ቢኖር አይነት ነው ልራብ እንጂ ከእግዚአብሔር ፍቃድ ውጪ መውጣት አልፈልግም ነው። 40 ቀን ሙሉ አልበላም እና በመጨረሻ ይሄ ፈተና ሲቀርብለት ጌታ ኢየሱስ ክርስቶስ ልብላ የሚል ፍላጎት እንደሚኖረው ግልጽ ነው። ነገር ግን የእግዚአብሔርን ፍቃድ ነው ያስመረጠው ማለት ያስቀደመ ማለት ነው። እንግዲህ በምድረ በዳ እስራኤል እግዚአብሔር እንደተፈታተኑ ባለማመን ፍላጎታቸውን እግዚአብሔር እንደሚያሟላ እንኳን በመጠራጠር ማን ስጋ ይሰጣናል እስኪሉ ድረስ እግዚአብሔር መናን ከሰማይ ያወረደ ሲያበላቸው እንደገና የእግዚአብሔርን ኃይል ሲፈታተኑ እግዚአብሔር ደግሞ እንደገና ድርጭቶችን አምጥቶ ሰጣቸው በሚኞታቸው የእግዚአብሔርን ፍቃድና ለእግዚአብሔር ያላቸውን ኮሚትመንት መሰጠት እስከ መተው ወደ ግብጽ መመለስ ይሻለናል እስኪሉ አለቃ እስከ መሾምና ሙሴን አንፈልግም እስኪሉ ድረስ ሊወግሯቸው እስከሚነሱ ድረስ በኦሪት መጽሐፍ እነዚህ አይነት ነገሮችን እንመለከታለን። እግዚአብሔርን ባለማመን እና የእግዚአብሔርን ፍቃድ ለመቀበል ፍቃደኛ ባለመሆናቸው የተነሳ እንግዲህ ጠላትን ሐሳብ ለመፈጸም እንደበቁ ከእግዚአብሔር ፍቃድ እንደጎደሉ እንመለከታለን። ጌታ ኢየሱስ የተከሰሰው ዘዳግም 8:3 ነው። ለዚህ ህዝብ የተሰጠው ሰው ከእግዚአብሔር አፍ በሚወጣ ነገር ሁሉ በህይወት እንዲኖር እንጂ ሰው በእንጀራ ብቻ በህይወት እንዳይኖር ያስታውቅ ዘንድ አስጨነቀ ይላል። ስለዚህ እስራኤል ያልተማረችውን ትምህርት ነው ጌታ ኢየሱስ ክርስቶስ በእነዚህ 40 ቀን የሚያሳየው ማለት። ሁለተኛው ፈተና የነበረው እንግዲህ የመጀመሪያውን አንዳንድ ሁኔታዎችን ስንመለከት ከስጋ ምኞት ጋር
በአለም ያለው አንዱ ስጋ ምኞት ነው። ከዛ ጋር ሊያያዝ የሚችልበት መንገድ እንዳለው አንዱ የጠላት ፈተና እንመለከታለን። አንዳንድ ሰዎች ከግብረ ስጋ ግንኙነት ወይም ደግሞ ሴክሹዋል ፒዩሪቲ ጋር በተገናኘ እግዚአብሔርን ፍቃድ ጠብቆ መኖር አስፈላጊ እንደሆነና ሰይጣን በዛ ደግሞ ፈተና እንደሚያደርግ መጽሐፍ ቅዱስ ስለሚናገር ማለት ነው። ከዛ አንጻር ይመለከቱታል። ምናልባት አፕሮፕሪት ለሚሆንበት የራሱ መንገድ ሊኖር ይችላል። ጌታችን ኢየሱስ ክርስቶስ ግን እንደኛ የኃጢአት ትውስታ ወይም ደግሞ ትዝታ ስለሌለው ኃጢአት ስለማያውቀው ከኃጢአት ንጹህ ስለሆነ ምንም እንኳን ፈተናዎች ቢኖሩም እንደኛ ባለ መንገድና ሁኔታ ሊሆን እንደማይችል የምንገነዘብበት መንገድ አለ። ሆኖም ግን እንደኛ ደግሞ በመከራ ከኃጢአት በስተቀር እንደኛ እንደተፈተነ ዕብራውያን ላይ የዕብራውያን ጻፊ ተክስለናል። ዕብራውያን ምዕራፍ 4ን መመልከት እንችላለን። ሁለተኛው ፈተና በዚህ ስፍራ ላይ እንደምንመለከተው ሉቃስ ምዕራፍ 4 ቁጥር 5 ላይ እንደምንመለከተው ሁለተኛው ፈተና ዲያብሎስ ረጅም ወደ ሆነ ተራራ ወጥቶ የዓለም መንግስታት ሁሉ በቅጽበት አሳየው ይላል። ይሄን ከዚህ በፊት ትምህርት ላይ ተመልክተናል። እንግዲህ መንግስታትን የሚገዛበት የራሱ መንገድ እንዳለው ሰይጣን በመንግስታት ደረጃ የሚሰሩ አለቃ መናፍስታት ወይም ደግሞ አለቃ መላእክታት የጨለማው የወደቀው መላእክት በዚህ መንገድ እንደሚሰራ ተመልክተናል። እና ያንን ምናልባት ወደኋላ ተመልክት ሄዳችሁ መመልከት የሚገባችሁ ከሆነ ሪፈር ማድረግ ትችላላችሁ። የበፊት ትምህርቶችን ከዩቲዩብ ማግኘት ስለምትችሉ እንግዲህ በዚህ ስፍራ ጌታችን ኢየሱስ ክርስቶስ በዲያብሎስ የገጠመው ሁለተኛው ፈተና ምንድን ነው? ይህ ስልጣን ሁሉ ክብራቸውም ለእኔ ተሰጥቷልና ለምወደው ለማንም ሰጠዋለሁና ለአንተ ሰጠሃለሁ፣ ስለዚህ አንተ በፊቴ ብትሰግድ ሁሉ ለአንተ ይሆናል አለው። እና ጌታ የመለሰው ለጌታ ለአምላክ ስገድ እርሱም ብቻ አምልክ ተብሎ ተጽፏል የሚል ነው። ይሄ ደግሞ በዘጸአት ምዕራፍ 20 ላይ የምናገኘውም ዘዳግም ምዕራፍ 5 ላይ የምናገኘው እግዚአብሔር ከአስርቱ ትእዛዛት ውስጥ አንዱ ይሄ እንደሆነ እንመለከታለን። ለእግዚአብሔር አምላክ ብቻ ስገድ፣ ሌላ አምላክ አይኑርህ የሚለው እንግዲህ እስራኤል በምድረ በዳ ጥጃን ሰርተው እንዳመነዘሩ በአምልኮ ከእግዚአብሔር ውጪ ጣዖታት እንዳመለኩ እንመለከታለን። ጌታ ኢየሱስ ክርስቶስ ግን በዚህ ፈተና የሰይጣንን ስልት ወይም ደግሞ ሽንገላ እንደመታበት እንመለከታለን። ኖ ለጌታ ለአምላክ ስገድ ነው የተባለው የተባልኩት። ይሄንን ነው እንድንማር ጌታ ትቶልን የሄደው ኤግዛምፕል ማለት ነው። እስራኤል ሚስ ያደረገችው ይሄንን ስግደት አምልኮ የሚገባው ማነው ነው? እግዚአብሔር ነው የኢየሱስ ክርስቶስ ትምህርት። ስለዚህ አምልኮን ለሌላ ነገር እንዳናረግ፣ ለሰይጣን እንዳናደርግ፣ ከእግዚአብሔር ውጭ እንዳናደርግ ነው ጌታ የሚያስተምረን። በምድር በስጋ ላይ በነበረበት በስጋ በምድር ላይ በነበረበት ወቅት ጌታ ኢየሱስ በደረሰ ወይም ደግሞ በገጠመው ፈተና እንግዲህ የተወልን ህይወትና መንገድ ይሄ ነው። እንግዲህ አምላክ በስጋ ሆኖ ማለት ነው። ጌታ የተመሰገነ ይሁን። እንግዲህ ዛሬም በተለያየ በኢንተርቴንመንት ወርልድ ቢሆን፣ በስፖርት ወርልድ ቢሆን፣ በኢኮኖሚ ቢሆን፣ በመንግስታት እንግዲህ በተለያየ መንገድ በካልቸሩን በመያዝ ቢሆን ጨለማ የጨለማው ዓለም እንግዲህ ዓለምና ምድሪቱ በክፉ እንደተያዘ መጽሐፍ ቅዱስ ይነግረናል። ዓለምና ሞላዋ በክፉ እንደተያዘ። ስለዚህ በዚህ ሁሉ ውስጥ ጠላት እንደሚሰራ እንመለከታለን። እንግዲህ ያን እንደ አማራጭ ዛሬም ለክርስቲያኖች ፈተና ሊሆን ይችላል ማለት ነው። ለሰዎች እግዚአብሔርን ነው ወይስ ደግሞ ገንዘብን ወይም ሌላም ነገር? ለሁለት ጌታ መገዛት አትችሉም ስላለ ጌታ። አንዱን ይንቃል፣ ለአንዱ ይገዛል፣ አንዱን ይተዋል፣ ወደ አንዱ ይመጣል እንጂ አት ታይም በአንድ ጊዜ ለሁለት ጌታ መገዛት አይቻልም። ስለዚህ በክርስቶስ ግዛት ውስጥ የክርስቶስ ግዛት ሆኖ መኖር ይቻላል። አይ ደግሞ ካለ አንድ ሰው ለሰይጣን ግዛት ነው የሚውለው ማለት ነው። እንግዲህ ይህንንም ፈተና አንዳንዶች እንግዲህ ከአይን አምሮት ጋር በተገናኘ ሔዋንን ሰይጣን ያሳተበትን መንገድ እንደ ምሳሌ የሚጠቅሱበት ሁኔታ አለ።
ባየችው ነገር ደስ ብሏት እንደተማረከችና ያንን በለሶስዳ እንደተመገበችው ውድቀትንም አመጻንም እንቢተኝነትን በማሳየት ወደ ዓለም እንዳመጣች አባሏም ሰጣው በሰው ላይ የመጣውን ውድቀት እንዳመጡ መጽሐፍ ቅዱስ ዘፍጥረት ምዕራፍ 3 ላይ እንመለከታለን። ጌታ ኢየሱስ ክርስቶስ የአይሁድ ንጉስ እንደሆነ ደግሞም ከመወለዱ ጀምሮ ብቻ ሳይሆን ከዘላለም ከጊዜ ሁሉ በፊት ለዘላለም እስከ ዘላለም ፍጹም አምላክ እንደሆነ መጽሐፍ ቅዱሳችን ያስተምራናል። እግዚአብሔር ነበረ ብሎ ዮሐንስ በወንጌሉ ገና ሲጀምር ይጠቅሳል። ነገር ግን ዲያብሎስ ያንን ቢያውቅም ማለት ነው በዚህ ስፍራ በስጋ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ አቋራጭ መንገድን ነው ሊያሳየው የፈለገው። ነው መከራን ከመትቀበል ለምንድን ነው በአቋራጭ እንደው ክብርን ለምን አታገኝም አይነት ነው። ኢየሱስ ክርስቶስ ደግሞ ያን አቋራጭ አልፈለገም ማለት ነው። ያው በወንጌል ላይ ምራፍ ማቴዎስ ምራፍ 28 ቁጥር 18 ላይ እንደምንመለከተው በኋላ ሰይጣን ድል ነስቶ ጌታ ስልጣን በሰማይና በምድር ሁሉ ተሰጠኝ ብሎ ስልጣንን ሁሉ እንደያዘ እናነባለን። እንደዚሁም በሉቃስ ምራፍ 11 ላይ ጌታችን ኢየሱስ ክርስቶስ ምራፍ 10ም ላይ የምንመለከተው ሰይጣን ከሰማይ ሲወድቅ ተመለከትኩ ብሎ ሲናገር ጌታ ድል ደግሞ በመንሳት በመስቀል ላይ ሰይጣንን እንዳሸነፈው ስልጣናትን እንደገፈፈ በቆላሲያስ መልእክት ላይ ያለውን ሁሉ ከዚህ በፊት እንደተመለከተን ታስታውሳላችሁ። ከዛ ሶስተኛ ፈተና የነበረው ሉቃስ ምራፍ 4 ቁጥር 9 ላይ ያለው ነው። ወደ ኢየሩሳሌም ወስዶት በመቅደስ ጫፍ ላይ አቆሞት መላእክቱን ስላንተ ያዛቸዋልና እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሳዋል ተብሎ ጽፏል፣ የእግዚአብሔርስ ልጅ ከሆንክ ከዚህ ወደ ታች ራስን ወርውር አለው ይላል። ስለዚህ ኢየሱስም መልሶ ያለው ምንድን ነው? ጌታ አምላክን አትፈታተነው ተብሎ ተጽፏል። እንግዲህ በዚህ ስፍራ አንድ ነገር ማስተዋል ያለብን ጌታ ኢየሱስ ክርስቶስ ከዛ ከረጅም ስፍራ ላይ ወይም ደግሞ ከፍታ ላይ ከመቅደስ ጫፍ ወደ ምድር ዘሎ ቢወርድ እና ምንም ነገር ባይሆን እንዴት ዝነኛ እንደሚሆን በመቅደስ የነበሩ ሰዎች ሁሉ ተመልክተው ለጌታ የሚሰጡትን ክብርና ለጌታ የሚኖራቸውን ስፍራ ማስተዋል እንችላለን። ነገር ግን ጌታ ኢየሱስ አሁንም በአቋራጭ ክብርን ሊወስድ እንዳልፈለገ እንመለከታለን። አንድ ክሊፕ አይቻለሁ ከዚህ በፊት አገልጋይ ቤተክርስቲያን የሚያገለግላቸው ህዝብ ያዩት ወደ አንበሳ ያለበት ስፍራ ምንም አልሆነም ብሎ እንግዲህ ጉልበቱን ወይም እምነቱን እንትን ለማሳየት ይሆናል ወደዛ አንበሳ ኬጁስ ገብቶ ከአንበሳ ጋር እንደተፋጠጠና ያ አንበሳው እንደበላው ያን ክሊፕ ከተወሰነ ጊዜ በፊት አይቻለውና እግዚአብሔርን በመፈታተን ቴምፕቴሽን ውስጥ እንደገባ ጣላት ያረጋናል። ነቅተን ካላፈረስን በስተቀር አይ ምንም አልሆነም እኔ ክርስቲያን ነኝ የሚል ጥንቃቄ ጎደለው ወይም ደግሞ እንደ እግዚአብሔር ቃል ያለውን አካሄድ ዋጋ ያስከፍላል ሰዎች። ምናልባት ከዚህ ጋር በተያያዘ እንግዲህ ሰሞኑን ባለው ወረርሽኝ ምክንያት ክርስቲያኖች እኛ የምንችለውን የራሳችንን ፓርት እንድንወጣ ያስፈልገናል እንደ እግዚአብሔር ቃል እውነት ከሆነ። ቀሪውን ግን ለእግዚአብሔር አደራ ወይም ደግሞ ለእግዚአብሔር አሳልፈን መስጠትም ይኖርብናል። ምክንያቱም ጻድቅ በእምነት በሕይወት ይኖራል ስለሚል ማለት ነው። የምንችለውን የራሳችንን ፓርት እንወጣለን፣ ቀሪውን ደግሞ ለእግዚአብሔር እንሰጣለን። ነገር ግን ከኛ የሚጠበቀውን ደግሞ ማድረግ ይጠበቅብናል ማለት ነው። እግዚአብሔር የተመሰገነ ይሁን። በጸሎት ትምህርታችንን ይህን ክፍል እንጨርሳለን ማለት ነው። ፕሮግራማችንን በኢቫንጀሊካል ቴሌቪዥን እሁድ ማታ ከሁለት ሰዓት ተኩል ጀምሮ እንደዚሁም በዩቲዩብ ልትመለከቱ ወይም ልታገኙ ትችላላችሁ።
ስለተከታተላችሁ እናመሰግናለን። ጌታ ይባርካችሁ። እንጸልይ። እግዚአብሔር አባት ሆይ በኢየሱስ ስም እናመሰግናለን። ቃልህን ደግሞ ስላስተማርከን ጌታ አምላክ ሆይ በኢየሱስ ክርስቶስ ስም እናመሰግናለን። ጌታ ሆይ ከየትኛውም ጨለማ እስተታሰራር ጌታ ሆይ እኔንም ወገኖቼንም እንድትጠብቀን ጌታ ሆይ ከሚመጣው ካለንበትም ፈተና ሁሉ እንድትታደገን በኢየሱስ ስም ጸልያለሁ። እግዚአብሔር አባት ሆይ በቃልህ እንደተጻፈ ከክፉ አድነን እንጂ ወደ ፈተና ማታገባን ብሉና ጸበሉና ጸልዩ ብለሃል ጌታ ሆይ በኢየሱስ ስም ወደ ፈተና አታገባን ብለን ዛሬ እንጸልያለን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ስለሁሉ ተመስገን። ክፉ በስም ስልጣን የተመታ ይሁን። አሁንም ወገኖቼ እንድጠብቃቸው እኔም እንድጠብቀን እግዚአብሔር ሆይ ለሕዝብ ለምድራችን ጥበቃ እንዲሆን በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ስለሰማህን ተመስገን በጌታችን በኢየሱስ ስም አሜን። እግዚአብሔር ይባርካችሁ ስለተከታተላችሁን። ቀሪውን ከታዩን ክፍል ደግሞ እንደዚሁ እንድትከታተሉን ጋብዛችኋለን። ብሩክ ነው።